ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርት ዜናዎቻችን ቀጥለው ይቀርባሉ። አብራችሁን ቆዩ። በኢትዮጵያ ፕሪሚየር ሊግ ባህር ዳር ከነማ ሱል ሽረን ሲያሸንፍ ፋሲል ከነማ ያለ ድል ጉዞ ቀጥሏል። የ8ኛ ሳምንት የመጨረሻ ቀን ጨዋታዎች ትናንት ሲደረጉ ባህር ዳር ከነማ ሱል ሽረን 2-0 አሸንፏል። በ7ኛ ሳምንት ጨዋታዎች ከተጋጣሚዎቻቸው ጋር ነጥብ የተጋሩት ሁለቱ ክለቦች ትናንት ተመጣጣኝ ፉክክር አሳይተዋል። በርካታ የግብ ዕድሎችን ያመከኑት የጣና መጎዶቹ በወንደ ሰንጥላውን 2 ግቦች ወደ ድል ተመልሰዋል። የዓመቱ 4ኛ ድላቸውን ያስመዘገቡት ባህር ዳሮች ነጥባቸውን 13 አድርሰው 3ኛ ደረጃ ላይ ተቀምጠዋል። በሌላኛው ጨዋታ ፋሲል ከነማ ትናንት ከወላይታ ድቻ ጋር ያደረገውን ጨዋታ አንዳቻ አጠናቋል። አጼዎቹ እዮ ማቲያስ በራሱ ላይ ባስቆጠራት ግብ ቢመሩም የማርቲን ኩዛ ግብ ነጥብ እንዲጋሩ አስችላለች። የውበቱ አባተ ቡድን በውድድር ዓመቱ ጊዮርጊስን ካሸነፈ በኋላ ሙሉ 3 ነጥብ ማግኘት አልቻለም። ካደረጋቸው 8 ጨዋታዎችም የትናንቱን ጨምሮ 5ታቸው ውጤት ሲያስመዘግብ በአዳጊዎቹ ኢትዮ ኤሌክትሪክና አርባ ምንጭ ደግሞ ተሸንፏል። የ2013 የኢትዮጵያ ፕሪሚየር ሊግ ሻምፒዮኖቹ ፋሲሎች አሁን 8 ነጥብ ይዘው 8ኛ ደረጃ ላይ ተቀምጧል። በኢትዮጵያ ከፍተኛ ሊግ ውድድር ትናንት ደብረ ብርሃን ከተማ ወልቂጤ ከተማን አሸነፈ። በሁለት ምድብ ተከፍሎ እየተደረገ የሚገኘው የኢትዮጵያ ከፍተኛ ሊግ ውድድር 6ኛ ሳምንቱ ላይ ደርሷል። ትናንት በምድብ 1 ደብረ ብርሃን ከተማ ወልቂጤ ከተማን 3-1 ረቷል። ደብረ ብርሃን ለ3 ነጥብ ያበቁ 3 ግቦችን አብዱልአዚዝ ኦመር አስቆጥሯል። በዚሁ ምድብ ደደቢት በታደለ መንገሻ ብቸኛ ግብ ሶልዶ አድዋን አሸንፏል። በምድብ ላይ ደግሞ ሻሸመኔ ከተማ ስልጤ ወራቤን 5-1 በሆነ ሰፊ የግብ ልዩነት ሲያሸንፍ አዲስ አበባ ዩኒቨርሲቲ ከአክሱም ከተማ ያለ ግብ ተለይቷል። በዛሬ መርሃ ግብር ከጥቂት ደቂቃዎች በኋላ ምድብ ለን እየመሩ የሚገኙት ነገሌ አርሲና ደሴ ከተማ እርስ በርስ የሚያደርጉ ጨዋታ ይጠበቃል። በኢትዮጵያ ከፍተኛ ሊግ እየተሳተፈ የሚገኘው ደሴ ከተማ ወደ ፕሪሚየር ሊግ ለማደግ በእቅዱ መሰረት ጉዞውን ቀጥሏል። በምድብ 2 እየተሳተፈ የሚገኘው ክለቡ ካደረጋቸው 5 ጨዋታዎች ማግኘት ከሚገባው 15 ነጥብ 13ቱን አሳክቷል። የክለቡ አሰልጣኝ ዳዊት ታደለ እስካሁን ማጥቃት ላይ ያለብን ክፍተት አርመን ለበለጠ ውጤት እንጫወታለን ወደፊት ብሏል። ተጨማሪ አለን። በውድድር ዓመቱ በኢትዮጵያ ወንዶች ከፍተኛ ሊግ እየተሳተፉ ከሚገኙ 3 የአማራ ክልል ተወካይ ክለቦች መካከል ደሴ ከተማ አንዱ ነው። ደሴ ከተማ በምድብ 2 እየተካፈለ ሲገኝ ካለፉት 5 ጨዋታዎችም መልካም ውጤትን አስመዝግቧል። 4ቱን አሸንፎ በአንዱ አቻ ወጥቶ ያለ ሽንፈት በምድቡ 2ኛ ደረጃ ላይ ይገኛል። የክለቡ አሰልጣኝ ዳዊት ታደለ ወደ ውድድር ከመግባታችን በፊት ያደረግነው ዝግጅት ጠቅሞናል፣ እስካሁንም ባሰብነው ልክ እየተጓዝን ነው ሲል ከአሚኮ ስፖርት ክፍል ጋር በነበራቸው የስልክ ቆይታ ተናግሯል። ከዝግጅት ጀምሮ ጥሩ ነገሮችን አርግተናል ነው በልበ ሙሉነት መናገር የሚችለው። በስራነው ልክም ውጤት እያገኘን ነው። በተዘጋጀን ልክም የሚፈልገውን ነገሮችን ከግብ እያደረስን ነው ብዬ ማስበው። ክለቡ እስካሁን ባደረጋቸው ጨዋታዎች በመከላከሉ ረገድ ጥሩ እንደነበር ያነሱት አሰልጣኙ በቀጣይም በማጥቃቱ ይበልጥ ተጠናክሮ ለመምጣት እቅድ እንዳላቸው ነው የገለጹት። ጥሩ ቡድን ነው። የተሻለ ፕሮግረስ እያየን ነው። በቡድናችን ላይ 6 ጌም ተጫውተናል ከኖካውቱ ጭምር ያስተናገር ነው። ወደ 2 ጎሎች ናቸው ባለፈው የመጨረሻ ጌም ጉዳዮች 2 ጎሎች የተቆጠሩብን ዲፌንስ ትንሽ የመዘናጋት ፕሮብሌም ተፈጥሮብን ነው። በማግባት ደረጃ ነው ትንሽ ሌት ነን ብዬ እያሰብኩኝ እየሰራን ያለ ነው። እሱን ካስተካከልን በምንፈልገው ልክ እየሄድን ነው ብዬ ማስበው። ቡድናችን ደግሞ የተሻለ ፕሮግረስ ላይ ያለው በጥሩ መንገድ እየተጓዝ ነው ብዬ ነው በሙሉ ሆኜ መናገር የሚሰጥ። ደሴ ከተማ በዕለተ ሮብ የዓመቱን 6ኛ መርሃ ግብሩን ከመሪው ነገሌ አርሲ ጋር ያደርጋል። በዚህም ጨዋታው ትኩረትን ስቧል። የክለቡ አሰልጣኝ ዳዊት ዝግጅታችን ስለ ነገሌ አርሲ ጨዋታ ብቻ ሳይሆን ስለ ቀጣዮችም ጭምር ነው ሲሉ እቅዳቸው ረጅም መሆኑን ተናግረዋል። አርሲ ነገሌ መሪ ነው። እነሱ ጋር ፋይናል አለን ብለን የምናስብ ሰዎችም አይደለንም። ለምን ውድድሩ 2 ዙር ነው። በዙር እያንዳንዱ ጌም ትኩረት አድርገህ የምትሰበስባቸው ነጥቦች ነው እንጂ እንድትገባም እንዳትገባም ያደረገ አርሰናል ነገሌ ስላሸነፍን አንገባም፣ ስለተሸነፍንም አንቀርም። ግን ለእያንዳንዱ ጌም መስራት ያለብን ትኩረት ሰጥተን እየሰራን ስለሆነ በእያንዳንዱ ጌሞችን 3 ነጥብ እንዴት ማየት እንችላለን ወይ ደግሞ ልናገኝ የምንችልበት ሂደቶች ምንድን ናቸው እየሰራ ስለሆነ ልክ እንደ ማንኛውም ጌም በዛ ልክ የተዘጋጀ ነው። አሰልጣኙ የእስካሁኑ መልካም አጀማመራቸው እስከ ውድድር ዓመቱ መጨረሻ እንዲቀጥል የደጋፊዎች ሚና ተጠናክሮ መቀጠል እንዳለበት አንስተዋል። የክለቡ አመራሮች የእስካሁኑ እገዛ መልካም መሆኑንም በመጠቆም አዋሳ ጥሩ ተመልካች አሉ። በዛው መንገድ ውስጥም ደስ የራሱ ባጫዋ ዘይቤ ያፈራቸው ደጋፊዎች አሉ። የከተማ ነዋሪዎች ሞር ተጨማሪ ኃይል ሆኑን ደግሞ ደጋፊዎች ብናገኝ ደግሞ ቲሙ ከዚህ የበለጠ እገዛ ካገኘ በብዙ መንገድ ይጓዛል ብዬ ማስበው። በአመራር ደረጃም የሚቻለው ነገር ሁሉ እያደረጉልን ነው። አሁንም ከጎናችን ናቸው። አዋሳ ድረስ መጥተው ቲሙን እያበረታቱ እየደገፉ ነው። ሞር ግን ቢሆን ብዬ የማስበው ነገር ምንድነው
ደጋፊዎች ምናገኝበት የሚስተፈጥሮ ከደጋፊዎች ጋር እንዳስራውተኛ ተጫዋች ሆነው ደጋፊዎቻችን ሊያግዙን ደግሞ እዚህ በተሻለ መንገድ እንጓዛለን ብዬ ነው ተስፋ ማድረገው። ብራቮ ብራቮ ብራቮ። በወረባቦ ወረዳ የስፖርት ማዘውተሪያ ማዕከላትን ለማጠናከር እንደሚሰራ የወረዳው ስፖርት ጽሕፈት ቤት ገለጸ። የአፍሪካ ወጣቶችን ቀንን ምክንያት በማድረግ በወረዳው የአካል ብቃት እንቅስቃሴ ተካሂዷል። ተመስገን አሰፋ ተጨማሪውን እንደሚከተል አቅርቧል። የአፍሪካ ወጣቶች ቀንን ምክንያት በማድረግ በወረባቦ ወረዳ ቢስቲማ ከተማ የአካል ብቃት እንቅስቃሴ ተካሂዷል። በፕሮግራሙ ላይ የዞን የስራ ኃላፊዎችን ጨምሮ የወረዳው የስፖርት ቤተሰቦችም ተሳትፈዋል። ከአሚኮ ጋር ቆይታ የነበራቸው ተሳታፊዎችም ስፖርታዊ እንቅስቃሴ ማድረግ ያለውን ጠቀሜታ አንስተው በወረባቦ ወረዳ ልምዱ እያደገ ስለመምጣቱ ጠቅሰዋል። እስከዛሬ በጣም ደካማ የሚባል እንቅስቃሴ ነበር እዚህ ያለው። አሁን ላይ ግን በቃ ይሄንን አስመልክቶ እኛም በጣም ብዙ ጥቅም እናገኝበታለን ብለን እናስባለን። በዚሁም ደግሞ ይለመዳል ብለን በእርግጠኝነት በጣም ብዙ እድል ፈጥሮልናል ብለን እናስባለን። ለእኔ በጣም ደስ ብሎኛል። እዚያ ስፖርት ባለመስራቱ ሆስፒታል ላይ ምናምን እየበዛ ነው ያለውና ያንን ነገር ለመቀነስ እዚህ አካባቢ ሆስፒታል ተመገንባት የስፖርት ቤቶችን መገንባት ምናምን የሚለውን የፊት እንትናችን አድርገን በደንብ እንሰራለን ብለን እናስባለን። የአፍሪካ ወጣቶች ማህበርን በማስመልከት ነው እና የብሔር ብሔረሰቦችን ቀን ለ19ኛ ጊዜ የሚከበር በዓል ስለሆነ ዛሬ የአፍሪካ ወጣቶችን ህብረትን በአካላዊ ስፖርት እንቅስቃሴ በሚል መሪ ቃል ተገኝተን እየሰራንም እንገኛለን። ማለት እኛ ሀገር ላይ ስፖርት እንደዚህ ብዙ ጊዜ የተዘወተረ ስፖርት አይደለም እና እኛ እንደዚህ ወጣት ወይም ደግሞ ማህበረሰብ ይመጣል ብለን አላሰብንም ነበር፣ ግን ካሰብነው በላይ ሆኖ አግኝተናል። በጣም ደስ ብሎ ለወረባቦ ወረዳ ለካራቴ ስፖርተኞችም ለአሰልጣኞች የአዳራሽ ምቹ ሁኔታ ቢፈጥርልን እኛም በርተን እንሰራለን። ሰላም ለስፖርት እንቅስቃሴ ያለውን አበርክቶ ያነሱት ወጣቶቹ የስፖርት ማዕከላት እንዲጠናከሩም ጠይቀዋል። ሰላም ለሰው ልጆች በጣም ወሳኝ ነገር ነው፣ ግን እኛ ስፖርተኞች ዛሬ ሰላም ቢሆን ባይሆን ነገ ሰላም ይኖራል ብለን እያሰብን ያው በአቅማችን ልክ እየተንቀሳቀስን እንገናኛለን እና ሰላም ቢኖር ከዚህም በላይ መስራት እንችላለን። አብዛኛውን ከትሬኒንግ አቋርጠናል፣ ሰላም ብዙ ስለሌለ ማለት ነው። ስለዚህ ከዚህ በላይ ሰላም ደግሞ ካለ ከዚህም በላይ መስራት የምንችል ወጣቶች ብዙ ወጣቶች አለን ብዬ ነው። ያው ወጣቱ ሰላም ከሌለ ሁሉም ነገር የለም። ሰላምን ሁሉም ሰው የሚፈልገው ነው፣ ማንኛውም ሰው የሚፈልገው ነው። ሰላምን እኛ የተሻለ ሰላም ቢኖርልን በጣም ብዙ ነገሮችን ማስቀጠል እንችላለን። በወረባቦ ወረዳ ስፖርት ጽሕፈት ቤት የስፖርት ቡድን መሪ አራጌ ይመር የማህበረሰቡ የአካል ብቃት እንቅስቃሴ ልምድ እያደገ መምጣቱን ገልጸው በወረዳው የስፖርት ማዕከላትን ለማጠናከር እንደሚሰራም ተናግረዋል። አሁን ማህበረሰባችን ስፖርት ለሰው ልጅ ወሳኝ እንደሆነ እያወቀ ሂዷል። እኛ አራተኛ ዳን ድረስ የደረሰ ስፖርቶች አሉ። አሁን ልጆቹ እኛ ደግፈናቸው አይደለም፣ በቃ የእውነት ከመናገር ማለት ነው በራሳቸው ነው እየሄዱ ያሉት። ራሳቸው አዳራሽ ተከራይተው ራሳቸው የመስሪያ ቦታ አፈላልገው ምናምን፣ ግን አሁንም ቢሆን እንደተወሰነ ችግር እየቀረፍ ነው። ለአንደኛው ልጅ እዛው እኛ ቢሮ አካባቢ ለሌላ ተግባር የዋልናትን ከዚህ በላይ የለም ብለን አንዲት አዳራሽ እንትን ብለናል። ቀጣይ ደግሞ አሁን የአጠቃላይ የቢሮ አስተዳደር አንድ ላይ ስለሆኑ እንደዚህ በሚሸጋሽግበት ሰዓት የሆነ ምቹ የሆነ ነገሮችን እንፈጥርላቸዋለን። ማህበረሰቡ ከአካል ብቃት እንቅስቃሴ ጎን ለጎን ለሰላሙ አጋዥ እንዲሆን ፕሮግራሙ መዘጋጀቱን የገለጹት ደግሞ የደቡብ ወሎ ዞን ወጣቶችና ስፖርት መምሪያ ኃላፊ ጀማል ሞላ ናቸው። ስፖርቱ ወጣቱን በማሰባሰብ ደረጃ ያው ከፍተኛ አቅም ስላለው በአካል ብቃት እንቅስቃሴው አግኝተናቸው በአደባባይ ላይ ለወጣቶችም ለሌላው ማህበረሰብ ያው ሚሴጅ እንዲተላለፍ የተደረገበት ሁኔታ ነው እና ያለው ስለዚህ ያን ታሳቢ ተደርጎ ነው የአካል ብቃቱም የተዘጋጀውና እንዳያችሁት ያው በርከት ያለ ወጣት እና ሌሎች ማህበረሰቦች ተማሪዎችም ጭምር የአካል ብቃቱ ላይ ያው ተሳታፊ የሆኑበት ሁኔታ እንዳለ ነው።